ግጭት በክልላችን ኢኮኖሚ ማህበራዊና ፖለቲካዊ ጫና ያሳድር ካልሆነ የህዝባችንን ጥያቄ እንደማይመልስ ይልቁንም ውስብስብ እንደሚያደርገው ለማንም የተደበቀ ሐቅ አይደለም። ስለሆነ ችግሩ በሰለጠነ አግባብ በመነጋገር እንዲፈታ የክልሉ ህዝብና የሚመለከተው አካል በሙሉ የራሱን አስተዋጽኦ ሊያበረክትም ይገባል። ህዝባችን ጥያቄ ተለይቶ ያደረ ቢሆንም ፈጥነን ባለመፍታታችንና ያልተፈታበትንም ምክንያት በየጊዜው መረጃ ባለመስጠታችን ህዝባችን በእጅጉ አስቆጥተናል። ቢሆንም ግን በድጋሚ ከችግር እንድናወጣው እድል ሰጥቶናል። ያገኘነውን እድል ሳናባክን ተጠቅመን ህዝባችንን ከችግር ለማውጣት ቀን ከሌሊት መስራት የሁሉና ጉዳይ መሆኑን ተገንዝበን ዝቅ ብለን ልንከሳውም ይገባል።